እንዴት ናችሁ የተከበራችሁ የዮሃ ሚዲያ ቤተሰቦች እንግዲህ በቃላችን መሰረት የተባበሩት አረብ ኤሚሬት ዱባይ ደርሰናል የት ናችሁ ያላችሁት ከታች ባስቀመጥነው ስልክ ቁጥር በዋትስአፕ ደውላችሁ መልእክት አስቀምጣችሁ ልታገኙን ትችላላችሁ በያላችሁበት እንመጣለን ባለው መሰረት ዮሃ ሚዲያ ተወዳጁን ከሀገሩ የወጣ የሚለውን ፕሮግራም ይዞ እዚህ ዱባይ ተገኝተናል እናገኛችኋለን በያላችሁበት መተን የተከበረውን ታሪካችሁን ወደ ተከበሩት ተመልካቾቻችን እናደርሳለን አለም ሰገር ታደሰ ነኝ ደውሉልኝ